I a herbalist, herbalist. Give me the way down, give me the Chinese club of Napolis, the fire like damn body. I am herbalist, ooh, herbalist. Tawat bakashin tibet se di fat ligit li, hat me tajir go Allah. Why ne agresi minno ta fa go te ale? Ara allo sil kagre ne klo darate. Why ne mot kuni sil? Minno ta fa ile ne. ብዙ ሰዎች ምን ሙድ ላይ ናችሁ ሰሞኑን ላሉ ፍላይት ሙድ ላይ ነን ይላሉ ምን ማለት ነው እሱ ደሞ ሲል ራሴ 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 ባጭንቀት ምክንያት እኔ ሆፈረሰ ይያለ ነው ብዙ ሰው ስለምን ይፈርሳል እኛ ይያለን ሸበላው ይያለ ስለምን ራስዎት በጭንቀት ይፈርሳል ዘና ፈታ አረጋውታሉ ተመልካቾች እንዴት ሰንብታችሁልኛል ሁሉ ሰላም ነው እኛ ጋር ሁሉ አሸወይና ነው አደሰ አባ አዲስ አበባ ለነል ማተናል ዛሬ እንግዲህ ስለ አዲስ አበባ እየተጫወተን አሪፍ ጊዜ እናሳልፋለን ከአዲስ አበባ ጋር በተያያዘ አጎቴ ምን ይላል አጎቴ ብዙ ታሪክ አለው አዲስ አበባ ላይ ሰሞኑን እንደውም ፒያሳ አካባቢ እኔ ድራፍት በጣም ወዳለውና ድራፍት እየጠጣው ደወልኩለት አጎቴ እርጎ የሆነ ድራፍት ናትውሎ የት ነ ፒያሳ ነኝ አይ አልመጣም ብታርደኝ አልመጣም ማለት ለምን አጎቴ ታው ታው ዘመጥፎ መጥፎ ሰዎች አሉ አለ ቲ ፒያሳ የስንት አርቲስቶች መፍሪያ የስንት ታዋቂ ሰዎች መመንጫ ስንት ትልልቅ ሀሳቦች የመነጩበት እነ ጣይቱ ሆቴል ያሉበት ቆንጆ ስፍራ እንዴት ፒያሳ ምናም ብለ ታጣጣላለ ሲቶቶ የደረሰብኝ እኮ ስለማጣቅ ነው ዘርያል ምን ገጠመህ ደሞ አልኩት ባለፈው የመህር ወቅት ላይ ሰብል ሸጬ ላንተ ያልነገርኩም ፒያሳ መጣው አንድ ፒያሳ ለፒያሳ ባይዘው የሰው ሙድ ከባድ ነው ኪሴን አይቶ እጁን ሳይከት ስንት እንዳለ ያቃል ልጅቷ አየችኝ አወቀች ገንዘብ እንደያዝኩ ቀን ሙሉ ከሷ ጋር በቃ ቆንጆ ጊዜ ከንፈር ወዳጅ ሆነን እስከ ማታ ቤተ ሲገባ ወርቅ ጥርስ የለም ደነገጥኩ አነሳሁና ስልክ ደወልኩላት ቅድም ነፍሴን ትቼ ስስምሽ ወርቅ ጥርስን አፍሽ ውስጥ ረሳሁ እንደስላት ረሲቼ እኮ ዋጥኩት ታዋት በቃሽን ትቤት ዘይድ ፈልግልኝ አጥበታ አድርገዋል አለ እጥ በቃ ግም ንታሪክ ሁሉ ዛ ነው አሉ ታውቶ ዛ ለማጣም ማለ አይ አንተ ከማይሆን ሰው ጋር ገጥመህ ነው ና አሁን አሪፍ አሪፍ ሰው ነው ያለው ና አልኩት በግድ መጣ እየጠጣን እየተጫወተን ምናምን ወደ ሽንት ቤት ከሆነች አይተው ተከትለው ሄደች ምናምን ካልሳም ከኝ ትለዋለች ይሄን ያልዝምሽን ተይ ተይ አንቺ ዘተይ ገረመኝ ነው አጎቴ ምንድነው ሳመኝ ነው መጥለው ጅዘት ታዲያ ምን ችግር አለው ሳማታ ሲል ተው ዘርዬ ለሰባተኛ ጊዜማ ወርቅ ጥርሴና ልባላም አንዳንድ ጊዜ አስቸጋሪ ነው እና ከሰፈሩ ከዛም ወጣን ምናምን አጎቴ በቃ ሁሉም ሰፈር ይሄድክ እንግዲህ ብዙ ታሪክ አፍርታል እሺ ከሰፈር ምን ይመቻል አልኩት ሰፈር ማለት ቀራ ነው አለ እንዴት በምን ምክንያት ያው ይሄም ባሰት ምክንያት ነው አለ ያጫውተኛል ሲማ ከቀራ ልጅ ጋር ፍቅር ያዘ መለኛ ነኝ ቡና ነጋዴ ነኝ ኤክስፖርተር ነኝ በያት ያበደ ላይፍ 6 ወር በ6ኛው ወር አረገዘች ግራ ገባል ጨነቀ ከዛ ጠፋውባት አንድ 6 ወር ደወለች ምን ነው ጠፋ ነፍሰ ጡር መሆነን አታውቅም እንዴ አለች አይ በቃ እኔ በሰዓቱ እኮ በትበትላለሁ ብዬ ፎንቃ ይዞኝ ነው እንጂ እኔ ገበሬ ነኝ ብረለኝ ምን እኮ አንቺ ለማስመጥ ብዬ ነው እንጂ ምንም የለኝ ገበሬ ነኝ ኤክስፖርተር ነው ያልኩሽ ሳክስ ነው ነፕ ነኝ ምንም የለኝም ስላት ገንዘብ እንደሌለኝ አውቃ የስድስት ወር ጽንስ በሲታፕ ነው አጠፋችሁ ቀራ ነው ሰፈር ማለት ችግር ናይቶ ምረዳ ሰፈር ወንዴ የሚወጣበት ሰፈር ደስ ይለኛል አብረሎ ይመች ባይዘው ፌስቡክ ላይ አዋሉ ምርጥ ልጅ ነው እና ብዙ ሰፈር ላይ ታሪክ አለኛል እሺ ገርጂ ሳልኩት ታታው ገርጂውን ኩት እንጂ ሰኛ ሰፈር አላኛ አላኛ ሙድ ምራማ ጭሰኛ ሰፈር አለ ምን ገጥሞህ ነው ያው ያለፍኩ ያለ ሆነ ሙዚቃ ሰማኛ የገጠር ልጅ ነኝ ባቾቼን አገኘው ሀገር ልጅ አገኘው ብዬ መጣጥ ቤት ዘው ሲል እንዳለ ሲጋራ ቤቱ ታፍኖ ጭስ በጭስ እነዚህ ጭሰኛ ልጆች ናቸው ገጠር ልጆች ናቸው ገጠር ልጅ እንደዛ ጭሳል እንደብዬ ወጣው ገርጅ ድጋማ ልድኩ ጭሰኞች በጣም ጭሰት ይበዛል ዛሬ ማሽ ሌላ ሴት ሰፈር ኖርሃል
ቦሌ ብትኖር ደስ አይልህም አሁን አልኩ። ታው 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 ቀባሪ ልታሳጣኝ ነው እንዴ? አረ ባክ እንዴት ቀባሪ ታጣለህ? ቦሌ እኮ ድር አለ፣ ቁባ አለ፣ ሁሉም ሶሻል ላይፍ አለ። ታው ታው እኔም እኮ ቦሌም እኮ ኖራለሁ፣ ሀብታም አግብቼ ኖራለሁ አለ። እሺ እዛ ደግሞ ምን ገጠመው አልኩት። ሶሻል ላይፍ ወፍ ነው። ይቺ አሮጌት ሴትዮ አገባዋት፣ ብዙ አልበረከተችልኝም፣ ሞተችብኝ። ኦ ብል ዝም፣ ኦ ብል ጭጭ፣ ማን ይምጣ ለቅሶ። እኔ ምጮሆ ጩኸት ከጎረቤት አልፎ ክፍለ ከተማ ፖሊስ ሰምቶ ፓትሮል መጣ ቤቴ። እንደምንም እንደምንም ቀብር ተከናወነ። ከነ ዘመዶች ጋር ጥቂት ሆነን ቀበርን። ለቅሶ ቤት የሚመጣ ሰው የለ፣ ባዶ ድንኳን ታቅፌ አንዴት ምን ለማለት ፈልገ ነው? ከዛ ማንም ሰው ለቅሶ አልደረሰም ልነግርህ አይደለም። ስልኬን ከፈትኩ፣ የቴክስት ማዕት ዘነበ፣ የኮመንት ማዕት፣ የአስተያየት ማዕት። እከፍተዋለሁ፣ አርአይፒ አም ሶሪ፣ አዝነናል በባለቤትህ ሞት። አፈርኩ። በሶሻል ሚዲያ በኦንላይን ነው ለቅሶ የሚደርሱት አልኩ። ቦሌ ከፋኝ። እኔ ሚስት ነው ዌብሳይት ነው ሞትብኝ? ቆይ ሰው እንዴት ነው ኦንላይን ገብቶ ለእኔ ለቅሶ የሚደርሰው? ቶቶ ቦሌ አልኖርም አለ። እሺ ቆይ አሁን አንተ ከሁሉ ሰፈር ችግር አለብህ። እሺ ሌላ ሰፈር የት ይመቻል? የምትፈራው ሰፈርስ የት ነው አልኩት። የሚፈራው ከረዩ አለ። እንዴት ከረዩ ደግሞ ምን ያስፈራል? ከረዩ ምርጥ ምርጥ ጓደኞች አሉ። ተው ተው፣ በፍጹም ምክንያት አለ። ፍጹም ምን አረገ? ፍጹም አጎቴ ልጅ ነው። ለስድስት ዓመት አላየሁትም፣ ጠፋ። ብቻ ከረዩ ነው የምኖረው ልጁ ሲባል ከረዩ ሰፈር ገባለሁ። ፍጹም ከሩቅ ነው ይለይ። እንደ አጎቴ መጣ እንዳለና እስከ አንቺን መሬት እየጫረ መጣ። ምን ሊሆን ነው ሲል እግሬ ለደገፍ አላረገም። ወይኔ እግሬ ሲል ምን ነው ጠፋ አጎቴ አለ። ኧረ አለው ሲል ከእግሬ ነቅሎ ደረቴ። ወይኔ ሞትኩኝ ሲል ምን ነው ጠፋ ይለኛል። ኧረ አለው ሲል ነቅሎ አንገቴ ደቃ። ሲነቃ የካቲት 12 ተኝቻለሁ። ከረዩ ድጋሚ ከሄድኩ ሬሳዬ ነው የምወጣው። እዛ ሰፈር ኑር እንዳትለኛል። አይ በጣም የአጋጣሚ ጉዳይ ይሆናል። እዛ ሰፈር ምርጥ ምርጥ ልጆች አሉ። እሺ ስድስት ኪሎስ ብትከራይ ምን ይላል? ስድስት ኪሎስ ለምን አትኖረም? ተው ተው፣ አንተ ደማ በዛኸው። ጭራሽ በከረዩ ጩቤ አልሞት ስልህ በአንበሳ ልታስበላኝ ስድስት ኪሎ ወስዴ። እሺ በቃ ቶ። አሁን በመጨረሻ ከሁሉ ሰፈር ተባልተሃል፣ ከሁሉ ሰፈር ተናጭተሃል። የት ነው የምትኖረው አሁን አንተ አልኩት፣ ግራ ገብቶኝ። ያው ከሁሉ የተባላ ሰው የምኖርበት ሰፈር ነው የምኖረው። እሺ ከሁሉ የተባላ ሰው የት ነው የምኖረው? በኪሎ በኪሎ ስም መጥራት የለብኝም፣ ብቻ አንድ ኪሎ ላይ ቤተ መንግስት አሰራለሁ። አልሳኩለት፣ ዝም አልኩት፣ ፈራ። እሺ አሁን በመጨረሻ ከሁሉ ሰፈር ተባልተሃል፣ መኖር አትችልም። ኢቪን መታወቂያ አለ አልኩት። ኦ ቀበሌ ሄጅ ሆንኩት ነገርኩ አለ። ደግሞ ቀበሌ ምን ተፈጠረ? ሀገራ ማኑ ብዬ ቀበሌ ተሰልፌ፣ ለካ የተሰለፈ ከመታወቂያ ከሚያወጡ አንዱ ኋላ የቆመ ሌባ ነው። ዋሌቴን በላኝ። ገንዘብ የለ፣ መታወቂያ የለ፣ ምን የለ፣ ምን የለ፣ ባዶ። እሺ ምን አልከው አልኩት። ራሴ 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 በጭንቀት ምክንያት ይኸው ፈረሴ። ራሴ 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 በጭንቀት ምክንያት ይኸው ፈረሴ። አዲስ አበባ አዲስ አበባ አዲስ አበባ ነው ያለው ቀበሌ። ሌባ በላኝ ምን ትፈልጋለህ? ምን ዋሌት የለ፣ ገንዘብ የለ፣ ብርም የለ፣ ፎቶም የለ። አዲስ አበባ አዲስ አበባ አዲስ አበባ ያለው ቀበሌ ብሬም ባሉኝ ምን ትፈልጋል ብሏልና። ለማንኛውም አዲስ አበባ የሁሉ ቤት፣ የሁሉ መገኛ፣ የሁሉ መሰባሰቢያ፣ ለኢትዮጵያውያን ብቻ ሳይሆን ለመላው አፍሪካ መሰባሰቢያ እናት የሆነች ቦታ። ከልብ ከልብ እንወድሻለን አዲስ አበባ። ጨዋታችን ዛሬ ይህንን ይመስል ነበረ። ያላችሁን ሀሳብ አስተያየት በአስተያየት መስጫ ሳጥን ላይ አስቀምጡልን። ሁሌም እንደምንላችሁ ክላስ ያለው በክላሱ፣ ትራስ ያለው በትራሱ፣ ምላስ ያለው በምላሱ ተመችቶት ይደር ይላል። ዜዶ ራሱ የተነገ ወዲያ ሰው ይበለን።